ቲኒን ኪብርሲን ኻ ካንታንት ካ አንኳን ላንጋሸት ክረዋል ታምሬ ታሜ ታሱ ፋዝጊው ባልሰላም ስታምቱና ስናናጊ ናኪኒ ፋዝገው ሳባሉ ሳልልቴ ቴርቶ እንቶ ይስኻናን ዲግና ፕሮግራሙ ሌንገርዝንግስ ሀሪ ገለታስታ ዋቅ ስቱዲዮ ኩማይተን ካንቶ ጂላብራጅንግት ሆና እንግዲ ሁላ ጊዝኪኑዳ ካብስ እንኳን ላንጋሸት ክረዋል ታምሬ ታሜ ታሱ ፋዝጊውስ ባልሰላም ስታምቱና ስንቲታኪ እንግዲና ካ ማንዚላርን ላንጌታ አርቤን ካው ጌርክ ክላ አርቤን ካው ድሉ ጌርክስ ክላ እንኳን ታምቱና ስናናጊ እንግዲህ ቶጂ ክላ ኩቲስ ኩቴቲ ካማ እንኳን ታምሱና ሰንሰንቶ ታምሰንስ ካለናኛ 0 አንኮት ካሶጋታ ላንጋለጋላር ጋ ሶጋቲት ካላን ሶጋቲት ካሴዛ ስልኪው ዳድ ክላ ንቶይስ ብስቴ እንግዲህና ኪኔ ፋዝጊው ሰባሉ ሳሊል ቴቴርቶ ካናና ዲግኖይ አንዳ ባር ዳዳግስታን ኩ አሚኮ ክንሳክስታን ትካስታ ጋያኪ አው በርሰው ቺትሲን ቺርሲንት ካማ አንዳ ባር ዳራጋዳ ሊልቲንግን ኩ መስሪንግን ካዳን ሳክስታን ኩምፕልታ ኩ በንካሊ ሰውስቶ ሆጂንግ ያን ፕሮግራም ክላንቶ ኢስታንባያ ፕሮግራም ሳሊ ረክስታ ኖጂ ሊጂንግ ሴፓና ታጊ ፕሮግራም ሾ ፈትዋ ክርቲጂንግ ጉስቶ ክብር ተመስገን የኛ ጌታ ክብር ተመስገን የኛ ጌታ ከጠዋት አንስተህ እስከ ማታ ውለታው ብዙ የእግዚአብሔር አመስጋኝማ ሰው ይኖር እመቤቴ ማርያም የዓለም ቤዛ ተሰዳ ነበር ልጇን ይዛ አሰሩት አሉኝ ሰቀሉት ሙሉ ዓለም ተገንቶበት አሰሩት አሉ ሰቀሉት ሙሉ ዓለም ተገንቶበት። ቲኖይን ኪቨርስቲንጋ ካንታንትካ እንኳላንጋ ሻይ ትክራዋል ታምሬ ታሜ ታሱ ፋዝጋው ባልስዴክ ስታምጽቆስና በደር ስናና ዘለሰኛ ስታው ሁላ ጋይማኖቱ ሳ ሲፋንትካጊ አንኩሊሽ ዞር እንግዲህ ካምታክሳን ተቲያው ሳ እንካን ሲጂን እቲዮ ሙራል ባይል ማይክልስ መኳንን ታበበ ማልንጋ መሰገና ያራስ ኪቨርስቲንራ ካንታንት ካኪ ያራን ዳግስቲንራ ለንገድካ አውኒ ቸርትቬና ደሲ ሊሊት ነውሳት ያርቶ ታምስንስ ንታሴና ገዲናና አግስተና ይጋ አሚኮ ጋዜቴን ካስታ ለንገድካ ጊዝኩን ሃይማኖቱ ታብሊ ያገር ሹማጊሊ ጊዝኩና እንደ ዙራ ሙሪ ለዝኩን ኩሰለ እንጌዶ ኪ ያመሰገና ፋዝጋው ሌሊቲ ቴርትዳ ሌሊቱን ኩሳ ቴርትካ ካንታንት ካስታም ስንስ ኖጂክላ ቴርትናና ዲግና ኒን አንዳርከ አንዳርከ ናኩሳ በደና ናክቱን ስንን ይጉዶ ሲገ ይጋ ማልኛ እንካንስቲ ጂኝ ቴውኔና ናራመን እንግናው በዲሪዳ አመት ባላን ባንታሳ ቱሼኪ አብዚኪ ምሺኪ ሙላ ዲቮሮታ ዱኒዚ ለይጓ ያላኪ አንኛ ኮሬስ ስናና ሃይማኖት ታብሎ ዳኸር ስናና ደሜካ አንዲስ ፋሌንጋ ጋዜቴንካ እንጽሬዳ ጂኝዳ ታሪጌቴ መሆናውዝኮ ሊው ደሜካ ለሬትኝ ክለዝኮ ጋዜቴንካ ካሲን ቪቲያሮ ላናካ ካሲስታን ኩንቲ ታኪ እንዳግስን ኩሌንጌድ ክላ እንግዲ ናጂዳ ዝኩሳ ኢይስቴ ቴሴቶ ክላ ለሬትኝ ካማጊ ካንታንት ካስኪ አንዳ ዝኩን ኩሌንጌድ ሲፈጠቅስ ካማጊ ጂኝ ሲሆናራ ንግስቴ ተስፋስታ ንግዛቸው ያደረጋል ዋህ ስቱዲዮ ኩ እንደዝኩን ኩ ካሜራ ኩ ማይቴን ካ ዳይሬክተር ካ ቴክኒኩ ማይቴን ካ ሁላ ጊዝኩና በደርትናው ሃይማኖቱ ታብሊክስ ታገር ሹማጌላ እንቲ ታኪ ነይሱ ሽክላ ምን ይችላል እንግዳዝኮ ኛጂ ቱሼ ስታብ ዘዱንስ ካ መጀመርስ ያስ ሲፍት ካይሳን ለኝ ወራልስ እንኳ ታምጹናስ እናካ ታምኖክ ባል ኸሳንቲ ባሊያ ድባን دك
ካ ኩኑዳ እንደገና መካፈሩ ደ ቱር ደሲ ፌኒኬላማ ፉር ጌርካ እንኪ እንዳመንኝ ድባንንኝ እውንንኛ እውን ከሉክላ ፌኒኬላማ ጊዝ እጅዣሊ ፋው ያኽሞ ካንት ጻዋያ ናኪኒ ባሊ ዲስቲስ ፌይትናው ኸሳንቴ ኬበርትናውሳ እንሳንቶ ኪ ሌጌትናውሳ ድባን ሸዋይምቦ ቸገርጌ ደጋማ ኢንተርናሽናል ናኪ ሸጊያ ያ ዳ ታምንቆ እናውሳ ድባን ታምጽምቡ አጉዲስ ኩክሪሾ ሳንጋዲስ ሊዋሾ ቅዱስ ያውሳ መዳንያለ ሙሳስም ወንተነነጂ ቆኒ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ምእመናን ካስታ ምእመናንካ እንኳን ብራኑ ሰዓት ትንሳኤውሳ ብራኑ ካንትንስ ቢኪሱና ትንሳኤና ህይወት አንያ ነው መጽሐፍ ቅዱስ ደስ አግስተያ ክርስቶስ ተንሳ ሙታን ባብይ ኃይሎ ስልጣን አጋዞ ለአዳም አሳሮ ለሰይጣን እሚዜሰ ኮነ ፍሳ ወሰላም እንታና ናጂ አንኳ ጽካ አንኳ ጀርካሳ ኬቪርትና እንሰላምቲ ኩስንኛ ፋዚጋ ንን ማይዶት ንኛ ቅሳ ማይዶቶ ኬቪርሱንስ ፋዚጋ ንን ክርስቶስ ንኛ ክርንግዴስ ህይወት ሾ ንሽክላ ሐሳር ዲስ ክብር ሾ ሲኦል ዲስ ገነት ሾ ገሃነመ እሳት ዲስ መንግስተ ሰማያት ሾ ፌናው መስላል ንኛ ፋዚጋን እሳ ማሊናና ንስቴሪሊ ንታሊሊ ንቹሊጂ አስማምግናና ፍክርስ እሳ ባሎ ኬቪርትናታ ድባን እርዳትን ናታጂ እሳ ባሎ ኬቪርትኑስ ኬጀርስቱን ኩዝኩና አኒስጂ እምፕልዳ አዋን ኦንስ እናናጂ አብራ ሆኖ ፋይሰያ ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ንኝ ሜካብ ዘኪላ ዱን ጽካያና ሞራል ወስካን ባለ ከበረስታው ዋልታ ጋውላ ግን ታጋማ ግን አፈሮሳ ቆይ ካማጊ ዝቅ ካማጊ ባሎ ከበርሳና ኖጂሊ ደመካጋኒ እንቆን ዝቅ ደመካሊሊ ታገኒ ይጋ ኩፍናማ ባሎ ከበርሰን ታካይ ማኖት ካ ታብል ሹማጌ ላግስቴ ከማ ዳቀርን ባሎ ሊሊትሰማ በርሳን ታጊ እሳርኖ ይክላ ቸይ ከይኑ ያሜሰገና ከንሽክላ ሊሊቲ ተርት ሲፉታ ሲፋው ተርት ዝቆይ ደመካንሺ ኸኒ ዱንት ካይኑ ቱሺኪ አብዚኪ ሮናው ዘቀናው ምሺ ዝቆ ቡን ዝቆ ወላ ንሽክ ሮን ዘቀ ሾፈኔ አሳጊስታ ኩትሲ እጂን የቸውንስ ጂሜጋ በዝናና ንጂኪ ካብስ ለኒንጋ ተርት ካ ሊሊት ተርት ካ ታምዘናጋ እንደምናለሽ እንጫውት እንጂ እየተዛናነ እንጫውት እንጂ እየተዛናነ ከፈረሰኛ ነው እንዳይደርስብን ሽማግሌ ኑር ወጣቱ ቢደግ ለምለሟ ኢትዮጵያን አንቸኛ ማይረግ ታሳድገናለች በማር በወተት ሸንቀጥ አርጋ ታጥቃ ባባይ መቀነት ነይ ዘመድዬ ገዳዬ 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 ማን እናት አባቱን ይዞ ይሰደዳን ማንስ ወንድሙን ይዞ ይሰደዳን ማናክስ አጎቱን ይዞ ይሰደዳን ጸባዩ ታማረ ባዳም ሰው ይወዳን ነይ ዘመድዬ አረ እንደምን አለሽ ተመስገን ጌታዬ ክብርህ ይጓደል ተመስገን ጌታዬ ክብርህ ይጓደል ለዚህን በቃለን ብለን ማልነበር ብለን ማልነበር ገዳዬ ገዳዬ
ነይ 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 ዘመድዬ አንችልሽ አንችልሽ ወየት ነው አገርሽ የዘመር ጭብጦ የመሰለው ጉንጨሽ ነይ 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 ዘመድዬ ያስ ሙላለም ባይር ማይክል ዳ ንጻስተው መኳንንት አበበ አመሰግኔ ያስ ንግስቴ እንግሽክ እንደስገና ዝኩን ኩስተርትካ ኪ እንጅኩናና ካንታንትካ እንዳ ሰይቴ ፍንጋንትካ ሰደሎይና ናጊ እንከረኝቸውና ናጊ እጅኝ እቸውንስ ወትኮዝ ዳደሲ ፋዝጋርታ ከበርታሽናው አሳው ሽፈኑንሳ ያስ አባላምቲ ዳ እንግዲ አሰይቴ ፍንጋንትካ ዲሰደሎይኖ ወደና እስቴ ታዊን ያቆና ወትኮ ዳደሲ ፋዝጋ ከበርተሽቴ ሆናው ጀመርስ ውድና ተላውን እስቴ ዘኮክና ክባር ደርዳ ሌጋስ ነው ክት ሲግዚ ጋማዳ ከታ ባሎ ፋዝጋ ከበርትኑስ ፍና ሰዋትናና ዛንኮሮ ከዮናና ካዋና ካናና አንድ ዝዞርናናላ እንግራ አጎለጎሌናና ቱሼ ምናና ብትቻኒስ ንግሽላ አንድ ቸኖ ደንገንደ ጎለጎሌናና ቱሼ ይምናና ቸኖ ደንገንደ እንግራ ንግሽላ ካኒሌ ከምናና እሽሆናናዊ ታዊኒ አይለ ዲስ ሾ ኖጅ ፈኖይ ኖይስ ዘመን ንኛ እናፋሽ ካናኒ ንግሺ ሴግዚጋማ ሹአምቢቂ ሾ ካናኒ ዝኮ ጌትሰርደክ ሲ ቱሼኪ ማና ካኒክሌ ከማና ዛንቆሮ ኮቻና ላም በዝኮ ንኛ ካኒ ባሊ እንሳቀቱ ደስፈኝኔታ ና አካዴሚካ እንደ ከተም ዳክስ ኪሪ ከተም ዳክ ኪቨርሰኒስ ጊሳ ታክሲኒ ሾስ ወቴንሺ ደጋስኖት ሳካ ቪርስሽና ፍናና ሊዮሳንትሪደ ካናኒ ማርኮሳ ካሶ ግዛይ ለከ በዳሻው እናፋ ደንግሺ ባልታምባኒ ቤቫርዶ ካስቴ ሰልጊ እሽተቲ ሚንቻሬ ዲቪ ስቶርጊዝ ጊዝኮ ኻሬኒ ንኛ ቤሰብ ታክስታማ ናካ ክቲ ፋዝጋይን ታኒ ቱሽክ ቱሽስቲንግንዳ ሊውዳ ጋርዳ ኹን የላምባ እና ጋላኪ እንግሽላ ባሎ ላምባይት ናይ ላኪ አዎ ሰንኛ ኹን የሱ ባሎ ወሻለ ካሱኒ ወሻለ ባይት ሳላኪ ላምባ ቱሽ ቱሽቲ ዛን ኾረኮቺ ናው ሊግኑኒ ወላዲ ቦይባይት ናይ ላምባላ ናካ መት ባልክላንስ ፋዝጋው ባልስ እንኳን ታምጾስኔ ኳ ኩኒ ግኒ እድሎ ይትልስ ላንጋሸይ ትክራውልቲ ምሬታ መተስ እንኳን ታምጹናስ ክርስቲኒክ እምነትኩ ሲፋንትካ ወዋሶይ ቴፔርስ ግንራኒ ያ ሳሚ ሲገኒ አውና ኖኩ ጋዜቴን ካሪስኪላ ጋቤዝስ እንዳሚ ኮዳን ሳክስታንኩ እንሳኩ ካቸፍካ ጋዜቴን ካ እንቲታኪ አላፍቱ ብቲደዝኩንኩ ጋዜቴን ካ ዝኩና አሁን አንኛ እንደስ በደራ ባሎ ከቨርሳኒሲ እንዳራይ አዘንተው ሳክዲስተው ሳክዲቦ ፌትስካ ፈጠርሴ ማንዳራይ ነን ንስንግዲ አውሚ ኮንኪ ዳይሬክቶሬቱ ዳይሬክተር አሪፍቱ ስራ ፋንታውን አባላምቲ ዳኪ ሳድሎ አግቱስኪ አይሎ ጋሻዊ ሲፍታታኪ ውላ አክስታንቱ ሳምኔቶ ሲፋንትካ ዋጊ እንኳን ፋዝጉ ባልስ ዴክስታም ጽዋስና እንግዲህ ጋዜቴንካ ቀናና ሚንቾ የጠመኝ ዙሚንግ ዝኮ ግን ባንኩ ሳካን ዙማዊ እናም ፕላች ኻራ ማቼታ ላንጋሳታዳ አብኗን በባንቲ ለካ ቴሮ ማላው ላይ ጎጀ እና ቴሮ ማላው ላይ ጎማካ ስልኪ ታስስተቆ ስልኪ ታስስታኒ አንኮ መዋልታ ጋዜቴን ከጊንኑስ ከቤሊት ክራዋልታ ዳንሽቱቃ ካሳነሽ ተረፈሽ ቲቆ አለሚቱ የኔት ዝኬ ቦታው ላንቺ ግዝኪ አዳሙ ጅግዝኩና ነኛ እና አውኝ ዩቴርት ቤና ዴስ ይንቱ ቀቀላኪ ትከደይ ቀመ ዳቁንሲ ጓስኩ ሰልኪ ታስስተቆይ አና እንግዛይከ ይንቲች ከምባርጊንግ ነው ቀራ ወላግ ጊንግኑስ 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 ከስስቃ ቀቀና እንደ ስቱዲዮ ተታምነው አጋጣሚ ታናን በፓራና ታን ጊንግስ ታምቆ ካሳንሽ ጊንግቱ ሳለሚቱ ጊንግቱስ ታምናና ካይቶሲ ቴሪኒ ታምባባይ ቆንኛ እና ሾፎሪንግ እና ነትከ ደቀም ዳርቁንሲ ላንጋርጋ ደቀ ኪላያ ፈያስቆይ አንኝ ሳፌንቆ ፋሌንጋ ሳታክስናን ጊንግኑክሳ ሶቀቶ ማኒቋቅንቆ ላንጋን ቲኪን ሽላን የደ ስቱዲዮ ደ ጌቴምቆይ አውኝው ሬዲዮኑ ፕሮግራም ዳንኛ ጅሚውሳ ፕሮግራም ጅሚ ፈያፈንትኒ እና ኻራቀሽ ቆያናንጋ ጊዜ ኪላ ይሚስ እንፍል ዚጋሚ ደ ስልኬ ታስቆ እንፍላቺ አይሳይ ሲጎሌልታው ባል ሹራ ቂስ ጉሊልና ታ ደቆራ ጅሚ ጎሌልን ደስ ፍናኪ ሞለ ቀሳ ከታ ሞለ ቀሳ ይራስ ይርከታ ቻ ሴንቲር ደውት ደው ላግንት አ
አረ ፈትቁ ደስ ግዝ ደስ ኪቻ አናን አታዋሱ ምሽል ኪንክ ጽቆ ወለ ከሰከዛራማ ዳ ወለ ከሰይ ዘጋጋቲቲ ታቲናኒ ይቹስቹ ነው እናኝ ሜካስ ንኪ ብላታ ያራማ ገንዘብ ከስቴ ጋር ምድስኩስ ስታከሩስ እንትሬንቶ ፈያፈን ትንስ አናን አሜካስ ንኪ ጅሞ ጉላሊ ደፈያፈን ጻቀስኮን ያ አኒ ገጠመይ ዝኮ አውኝ ዩቴርት በና ዳዝኩን ኩሳውላ ጋዜቴን ከዋጊ እንኳን ላንጋሻይ ትክራዋልታ አምሬታ ሜቱ ፋዝጉ ባልስዴክስታም ጽቆስኔ ላንጋንቲ ዳኪ ጋያኪ እንዴስ ቤንዴስ ንኛ ጉላጊ እንዳ ታምናታ ቲዮሪ ምንይችል እንግዳ ድሜስታ ቲኖ ይምባ ወላ ኢትዮጵያው ሳዝ ወስታ ይኩሳ ንናቆ ይቹሳ የሮን በየነው አስተይታላ ሳፈንታውን አስረሶ እንኳን ላንጋሻይ ጽክራዋል ታምሬታ ሜቱ ፋዝጉ ባልስዴክስታም ጽቆሰርናዊ ምሽ ደሜካ አሁን ምትርት በናሱ ወሴሴና አሆከ ንግስ ካሊናው ጋዜጠኛ ምንችል እንግዳክላ ወትኔ እንስረዳ ዳርከ ዳርከ ገጠመኝ ካይፈይሳ ናፍሳሳው እሽክላ በንንታን ኳ ቹኒታንት ካኪ ቴሌቪዥን ስካንቲናሳኪ ኳላንጋ ሸያት ካዋል ተምሬ ተምታሱ ፈዝጊ ባለስ ዲክስተምቱናስ ሬዲዮ እንዳከም ዛታ ስቱዲዮ ሪፖርተር ሽቷ ትክራዋል ተከበሊ ዳሽቷል አሪዳ ከም ሰውያተካ ቴክሊሊንግ ቴ አብኖ ዚ እሳ አብኖ አምባንቲ ገምናኔ ኪብሪሲና ከንተንትካ ናታ ማርኒ ፕሮግራማ ደክራሽታን እንዳስ ቲክሊሊንግ ቲ አብኖ ፔማኒና አቅናው የታ ማኪና ቲካብስታላ ቢስክሊልታ ሰንዘንጎ ሽቶ ቴፓት ንጋጂ እዝብ መዝሙር እና ያማ ፈከማ ማኪና ቲኬሚስቲን ኢምባካን እንዴት ተንገንዳ ታምፓይ ዲጋ ዲግናው ሽቶስ ከቢስክሊልታ ስካንደ ሙሪ ደካ ሬዳሽ እናዊ አሻይ ዳደዝኮ መብራት ኪላና ኪኒስታ ኮብልስቶን ኪል አሻዊ ዝቆረ ካሰተ ተበተል ክዳማ ሹርታ ከማስኩ ስላንጋ ሳተስ አይ ጉሽ ሲያ ፊዮ ግድ ሰው ምስክሪን ተክን ታሾ አንከ እንታሾ ፊቆ ፊቆ ትብትላን ኪቱ ምናኒ ካሶን ምና ካሳ ተምፓታ ዲጊቲ አቂታ ዲኮስኩስ ጉባሪ ካሳ ከተፈሽነ ወራውን ጀውና ኪ ከምሰራው ቴሌቪዥን ካሳ ካንቱኑሲ ታዮ ጀፓተን ሴፖታይ ሙዳ ጀፓተን ሴፖ አንዶ na guvare kelaoshan iska angucati intavata mari ke teredur kan angucati intani ka khambu tamon chewos tok sak mukta sak samo ka selam tok sa lejaw gi vistos kapta yani divan ge garuski diki ki nana olas dun tawlas zuput aqi chewos ta gelas ta samo ka kira dara alkiyona sibo ara cepata taygu sulo bererata kasane kala distosa ande sava tungus cepata amtoa asasa kiyana kala minchi sukwa aguna ninyi des gyanta ze negativ ketirto siaga ntsagastuno siaga iftu kitiriste sia iftu li abraito implense ze kwa unge kala kana medem kizu kula ngasuto akiki faita ሪፖርት አደረነከ አብኖ አምፓንሳ አውንሹ ዙርቻና አማርኙሳ አብኖ ኢናኒ አውንኪን ሰከያቀ ያጆስጉ ሞጂፋይፈን ትናውሳስታ ክንቲሬስቶሳ ካልካ ሳዲካ ያቀ እንዳ ምትራ ዲጉንኩ ሰላከ ወንጀልኩ መዝገብ ከከቸዳስ ሰላከው መዝገብ ውሳኔ ኢስትሞ አማሪ ክልሉ ተክላይ ፍርድግና አቅጽዋና ነውሳ አስቴዌካ ነው አስቴዌካ አስታወቀ ነው ስቁጣከስ ስቁጣከስ አይ አሳኪ አስቴዌካ ገመ ነው አዎ ከመና ተድፋ ድፋባ ነው አለኪ ዘረግስታላ እንኳን ተምጽዋስ ነው ኪውላጊ ክርስቶስስ ክርስቲያን ጋስቲንጋ ክርስቶስ ኩሲፋን ካስ ክርስቲያን ካ እንኳን እንኳን ላንጋሻ ጽክራዋል ተብሬታ ሜታሱ ፋዝጊው ባልስቲ ከፍታምቱናስ ደስፋላንጋ ሲፓታኪ ወላ ይቹሳ ወላቀሳ ሙሃይስ መኝ ያሷ ማንዶራርዝኪታ ቲታኪ ኢቲሪሳ ሚቲኪሊዮሳ ዝቦ ጋቻራ ጋቻስ ጆጎስ ድንቋንዳሳ አንዳርዝኩኒ አራሳ ጌቨራሽንኩይ አንኛ ዴክገርኮስ ያጋማ እንኳን ድንቋንዳ ኪላሁኒ እንኳን ፋዝጊው ባልስቲ ከፍታምቱናስ አሜንና ሊኩ ጋዜጤን ከኪላን ሽክላ እንግርዳዝ ኩና አለሚቱ ያቀስ አባላም ቲዳኪ ኡላግ እንኳን ዳንጋሸስ ክራውል ታምሬ ታሜታሱ ፋዝጋው ቫልስ ዴክስ ታምቶናስ ንግስ ፋቴ
balo entre da fait sunusi minch gizmay yaw entre bederna na med tuna ga ngo malings biruda fait na ga ngasi bederna na tertanaw bederata terte wazimis jemirata haro tsagstus chata mitwal singana qsiaga usagi ale tun dis halenga radio da tunana minchu gizma fait na qi radio da ngasiag radio gushoqi antusi inda jenku technician ka zkwana biruda nya antunu sigla tikralanga sata stun kusa agtsini ishen kwangis mirkitan kwagna ta taksinis tushesta zemta tante biru shon nya anna anni somta ta anta tagi kemisse anna ampil ametwal keverstus festalis kotero saka makina intama fina vani kanka batatan taucha borsa da mito da mitayaki anta ta biro tampata nanika wode inuna dama nani abzi tagaganna na mandinus nuna na anngi so ametwalo zeneka laki meka unpa tanso kasina sensando kala fefeng skad ulai de boxa zibka unkan fazgo bals dik stamtunas nges fate demkiniski nganaqo avalamti dayarasa nahom kasa irasa yonatan nahom ustam aramaut nahomo inti takit siriso giulla unkan tamtunas atebko agi nges fate agalagale bolima bolide agalagale agalagale bolle agalagale bolle ide devano bolle raedra bolle devano bolle raedra bolle devano bolle ekelara bolima agalagale bolle agalagale bolle agalagale bolle ide temano bolle raere ra bolle yo yo shrome bolle gamara bolle golima bolle de agalagale bolle agalagale bolle agalagale bolle golima golima ዩኒቨርሲቲን ጋር ካንታንት ካስታን ዳግስቲን ጋር አለንገድካ እሺ ክላስ ፎተር ትዝኩ ይጋ እንተል አሁን ኮንኪ ተርት ደና ደስ ሰጋ ክላ እንዳለንገድካ ደስ እንተል እንጽባት ሰብ ጉምዝኝ ኮንኪ ሆንኛ አውዱልካኒ አደም እስቲ እንዳዝኮ ግሻማ ግሻማ ደይን ከበጋደባ ይከነ ኢትዮጵያ ከወማ ደባደከ ደም ሁሉ ሽግደራ አለ ክርስቲያን አምካላ ምነታላ ደገን ከበጨ ደብከት ዚፈንጋ ለከግሻማም ካራካጫ ያው ወደ ገጠመኝ ስመጣ ከትኩሱ ልጀምርላችሁ አሁን በቀር እና ዘና ልንጀምር ሆኖ በሰሙን ከሁለት ወር አካባቢ ማለት ነው እና የሆነ አይዲ ነገር ራሳነ ዘና ላይ እንትን ይሎ ማለት መጀመሪያ ላይ እና ሰዓት በጣም ደርሷል በቃ ሰውዬ አንከሩ ሊጀምር ነው በቃ እና ያለ አይዲ ሊጀምር ሆነ ሰውዬ የዘና አይዲ ማለት ነው ከዛ ለካ ተሰርቶ እኔ ቢን ላይ ነው ተቀመጠው እንትኑ እና አሁን እየሮጥ በቃ ሴንድ አረኳት እንትኗን አይዲዋን ማለት ነው ከአቪድ ሰንድ ያደረው ከዛ እኔ ደሞ ይሮጥኩኝ እዚህ ጋር አይዱን ልሳጥ ነው እዚህ እንትን እንዲሉት እንዲያጫውቱት አው እንዲያጫውቱት እና ያው ከፕሮዳክሽን ይሮጥኩኝ ህብር እንደገባው እኔ ልቤ ያለው እንትኑ አይዲውን ከመስጠት ነው ለቴክኒሻኖች እና ቴክኒሻኖች ፊት ለፊት ያሉት ራሱ አላስተዋልኳቸው በቃ ከሩቅ እንደ ከበሩ እንደገባው በቃ እዛ ላይ ነው እንትን ይሄ ምንድነው እንትኑ ከሚጽፉት ሰዎች ጋር ነው በቃ አይኔ እዚ ጋር ያለው ነገር ምንም አላስተዋልኩም በቃ እየሮጥኩ በቃ አሁን በእንትን
የሆነች እንትን አለች ወንበር እና እሷን አላስተዋልኩም። በቃ እዛ ጋር ያለችን ብቻ ነው እኔ እያዩ እና በቃ እያንከረባበስኩት በቃ ያለ ቴክኒሽያን ላይቭ አስተላለፌ ነበር። ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ። የራስ ንግስቴ ማለኛን ካንስቲ ሽሮ ጉምዝ ኒኮንኪን ጽሪው አትሴብ አብዱልካኒ ጌቴ ሞቅሰጌ ምንቾ ጋላ ሊውደ ቴርትዳጌ ዲብሱስ እንኳቃሽ ቶራ ማለኛ ኮዋሳንኩ ጌቴ ሙኩ አጋጠም ከሺና ምሽ ክላኒ ገጠመኝ ዲቪ ዳጋላካ ናካሳ ባሎ ቴርስኑሲ ኑጅሪያማ ባሎ ባሎ እንኳና እንኳስቱ ስሜት አሆኬ እንኳስቱ እንኳስታታ ሰሙስ አግስቶሪ ማሲንኮን ክራንቲ ክላስኮ ንግዳክረ ዳርገ ገጠመኝ ዝኮ ናውሳ ጅሚል ግቻማ ፈታሳ ህንድ ሀገር ሾኪላን ዝኝ ሽሮ ሙላለም ባይል ማይኬል ኢትዮጵያ ወኪላ መካስ ሽሮ ባይል ማይኬል ሽሮ ህንድ ሀገር ዳ ካሱንኩ ውማይቴን ካዲስ እምፕል መኳንንት አበበ አሁና እንደ ሜንረቅዳ ኢንታማ ስለጅኝ የተውነስ ጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሳኤ በዓል እንኳን አደረሳችሁ ሁላችሁ። መጀመሪያ ባህል ስናስታውቅኛ ከቻግኒ ነው የጀመርኩኝ። ከወረዳ ኪነስ ነው የጀመርነ። ከወረዳ ኪነስ ጀምረን እዛም በኋላ ወደ ዞን ያው ያዊ ዞን ማለት ነው ባህል ያስታውቀን መጣን። ካዊ ዞን አይተው ነው ወደዚህ ወደ ክልል ያመጣኝ። እስካሁንም እየሰራሁ ነው ወደ 14 አመት ማለት ነው ሙላለም ላይ። ባህላችን መኩሪያችን ከሚለው ላይ ሞላው ያማራን ህዝብ ይወክል ስራ ሰርተናል ሙሉ ካሴት ማለት ነው። ወደ ህንድ ሀገር ጉዞ አድርገህ ነበር እዛ ላይ ምን ገጠማችሁ? ገጠመኝ አየር መንገድ ላይ ነው። ይሄን ማሲንቆ በሻንጣ ነበር ይዤ ነበር እና በሻንጣ ይዤ ወሰድ ትኬት ቆራጯ ትኬት ሰጠችኝና በእንግሊዘኛ it is gone ትለኛለች። በደንብ ባላብዳ መጥፋት የስ ብያታለሁ። አዛ የስ ብያት ካለፈ በኋላ ወይሷን ሚኒስትር ምናምን ትንሽ ቆይ ምናምን ስትለኝ ብዙ እንግሊዘኛ አላውቅም ዝም ብዬ ነክቼው ወደ ባሱ ማለት ነው። አሁን ዞር ብላስተኝ የለውም ጣራቻቸውና ፖሊሶችን ጠቅላላ ይሄ ፖሊስ ዝም ብሎ በቃ ገር መንገዱ ጥቃ ከበቡ ምንድነው እኔ አገራ ማን ነው ብዬ እጄ ባሱ እስከጮ ያለ ወደ ፕሌኑ ከመስደን ነባስ ላይ አሁን ገልብጦ ግርማው መኳንንት ይላል መጥቶ ከበው ታመች ነው ምንድነው የሚሉን እነዚህ ሰዎች ግርማው መኳንንት ይላል መኳንንት ነው ስሙ ግርማው ገልብጦ ነው እንዲህ ሰዎች የሚጠራውና የስ አልኩት ደግም ያው ነው አሶ ከመን ከመን አለ ያድብኝ ፋትዚ ሲለይ መሰንቆ አልኩት እጄን ይዘው ወሰዱኝ ወደ ነበርንበት ያቺ ሰትዩ አምጥቶ ዳለች ማለት ፈታዋልና ኦፕን ኦፕን ሲለይ ላጣርጄ ከፈትና ኖ ፕሮብለም ኢዚስ ኢትዮጵያን ትራሽ ሙዚክ አሁንና ብድግ አረኩና ስጫወት ኖ ኖ ኖ አይ ዶንት ላይክ ፈን ምናምን አለና አዛ ቆይ ምናምን አለ እንደገና ተጣርታ መጣች ይሄ ነው ልጅ ስላት አው አዛ አላፊ እንዳጋጣሚ መጣና ምንድነው ምናምን ሲል አረንጃ ተመኪና ሰርዷት መጥቶ ምንድነው ብለ ስጠይቃቸው መሳረ ይዛን ይብላ ስጠይቀው አው ይጃለው ብሏል። እንደዛ ትንሽ አቆይተው ለቀቁኝ ማለት ነው። ያመሰግንኩ አንድ ሙዚቃ ጀባ በለ ዩናለ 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 ማሲላንጎ ዩናለ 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 ማሲላንጎ Atamata pamanja darkin darkin damanja ተርስኖክ ተርተዳ ቡኑጊ ተርስንስ ሊሊቱን ኩ ሆስተን ኩዛክስታን ኩ ዴልካ ዲስንስ
አማራ ሚዲያ ኮርፖሬሽን ለኢትዮበርን ሲ እንዳክሲ ነውስቲ ጀራዝከ ሜሮን ገበየውስቲ እንኳን ታምጽናስታ ፋዝጋ ወጥኔ ታክስታው ነው ሳሳው ይታታ ዞራ ሀብርታጂታን እሺ ነው ይል እንኳን ታምጽናስ እንደዚህ ነው አሳፈናፈናኪ ጋዜጠኛ ውላ አይሎ ሀሚሴጊ ነው ንዋሱ ሰባይሎ አይሎ ኬፍቲ ካማጊ ካንትቲ ካማጊ ጀርካ ከላንሽ ሲፍ ካማጊ ንዋስኩ ክላ ኑጃቅኒ ቁሳጊ እንደገናን ሳሪ ስልካ ኑጂካማኑ ኩማልካማጊ አንግስ እንሰ ኬፍቲ ናስ እንቱይሳ ወደ ፍኖ ክላ ጉድጊን ዘንግ ታንታ ሃይሎ ይስናታ ድባኑ ኢማ እንኳን ታምሱና ስናውኪ ይታላስ ገበየ ወንዲስ ይቹ ሳትጠገብ አዳልስ ዝኩኑ ዳስፍሪዳ እንኳን ንስፋዝጊውስ ባልስ እንኳን ታምሱና ስና ውላክስታንቱ ሳምኔቶ ሲፋንኩስ ጊ አገርዳስ ኩንኩስኪ አገርደስ ውጫዝ ኩንኩስኪ ውላጊ እንኳን ታምሱና ስና አይሎ ሀሚሲጊ ነው ያጋ ሳሚሲግና ንሺ ፌናው ደሜካ እንዳግስን ኩለንጌድካ ጅሚ ለገይትናና አንያ ካንተቁስ ታምሱና ተርተዳዝ ኩና ንጋለንጌዶ እንግዲ አቁናና አቁና ሞከሪን ሳዋን ሹራ የሚስ ለገይትናን ኩ ለንጌዶ ተውናው ዳኛው አውቂካንቴ ያውቂፋይቴ ኖጂ ያደልስ ንቋንግስ ጋዜቲኒ ቢቻራውላ አርቲስት ምንችል እንግዳ ዳኛሬ ከብትከስ ላንጋንቲ ዳዳይሚካ ሳጅሚ ሰላቂቲኒ ዳኛዊ ጋዜቲኒ ወልዳረጋ ዳና እንሰቲን ታይዝ ቢዲሪኪ ጅሜ ጀመርስናናሳ ግጥሞ ዌልሰን ካሎኑ ሳጊስቴ ካሰን ዝቆ ላንጋኒ ዙሪ ደሜካ ሊፕሲንካ ኦኪ ሜሴልታማ ማይኮ ሜማጅምን ላንጋንቲ ለሪቲኒ ያ አንሳጊቴ ኡንስ ሹራ ቆጎሌሊን ዝቆ ለንጌርካ ደስ ቢዲሪ ዳተግስት ናቴስቲን ታይዝ ላንጋንቲ ዳ ታደለ ብራኑ እንሰቲን ታይዝ ሹራንቲ ዳ ደሜካ ጋሽ ቦጋል ንግስቴ ሹራ ግልቀት ካንትካ ኢንቴካ ዳንካን ጅኳ ላንጋጅምካ ኸቴርስ ነቆይ እጅጋየው ሳስታ ምን ታምሩ ዝቆ የሚርትኔ ንኛኸ ሳይኩሊሲ ጎሌ ኳሪታሪሲ ጎሌ ሳያውቆና ጎሌ ሻውነስ ቆና ጎሌ ጎሊማ ዘልትሊና ነኸኒ ጎሊማ ዘልትሊና ነኸ እግሳ ከረትናኒ ከረኛ ቀውላ ሲብታማ ካስክትኛ እሺ ሹራንቲ ሹካን ስታደለሽ ምን ታምር ደስ ተጅጋየርስ ንኛ ጅጋየው ሳይኩሊሲ ጎሌ ኳሪታሪሲ ጎሌ ሳያውቆና ጎሌ ሻውነስ ቆና ጎሌ ጎሊማ ንሳይትሊናና ሻግናና አጎላ ጎሌ ጎሌ Agola game plante kase udika nishiki langanti kasi sho zorneniya jimida acting awoki lipsing naw saniya shikila jemer naw gash bogales mike ita inside
ከኔ ወስታጊ ወጮና ንታይ ወጮና ወጮና ለክኔ ወጮና ወጮና ጋይኔ ወጮ አርዲ ወጥላ ታንተና ንታይ ኩሊሲ ወሪዳሪሲ ካሳላይ ኮቴ ናምተርቴ አመሰገኔ ማልኛ ወጮና ንታይ ወጮና ወጮና ለክኔ ወጮና ወጮና ጋይኔ ወጮ ዲሮ አጨዳ ታንተና ይጋ ካንተ ጽካ ዋይ ሜሳ አቾ ኪላ ዳንካሽ ይናው ጂናናሳ ዳራይ ነው እናው ሳኬ ወል ዳረጋዊ ሲፍ ንስካሪ አጋስ ንኮ እንደ ሹራ ዋጊ ካንትናኒ ወላ ዲጃ ላኪያ ቫለንቲ ዳንት ካንንስ ሞከሩይ ንኮ እንደ ፍንፍኒ ዳዝኩን ኩሳ ካንታንት ካዋኪ ንሹላም እንንደ ያረካማን ነው ሶሲፊንጋን ኩሳ ካንታንት ካዋሳ ለካ ፈተርሳን ነው ሳ ካንትሩይ እንንኪ ሜርደው ሳሚኝ ክላምፕል ዳ ካንትና ጋሽ ቦጋለኪ አይላ ሽግሽሮ ላንጊዳጊ ካንተ ተግሽቶ እናን ካንተስ ተጋውላንስ ታንጌራንጌራ ማገፈኑ ይሰግሽሮ አንቲያማ ጋንጌራንጌራ ጋውላ ዳኝነት ወይንጋጊን ሰላሴ ከኪን ሳውዲ ብሽሮ ግን አንጌራገ ይጋ ላንጋንቲ ሾካሳኒኪ ታደላግስቲ ታደለ እንግዲህ ሽግሽሮ ሜድረው ክላ ሚንግስ ሞኬራ ሾ ገና አይላ ዝቬንሶ ራፈር መስዮ ይጋር ማውዝኮጋማ አንኝ ሾካስሮ እንግዲህ ትግስት ሾካናኒ ዴሜ አንክላ ዳኛ ቀታ ጎጆታ አብራ ጎዴ ፓራሽቶ አይላ ጉዳ ሲውታ ተክርቲ ያገኝ ሲያምቲ ሆይ እናንሳ ካንታ ጉዴ ካንተን ዋ ቁሰው ማዮ ኪ ትንገፍንግራ አግስታን ኳ ቁዝኩና ጋሽ ቡጋለ ካንትራኒ ጋሽ ቡጋለ ሙዚቃ ሪትም ናው ኪታሲ ናውዝኮ ጂሚው ታሲ አስንጊ ማንዳማ ክራሽሪ እንግሾላ አኒዳዝ ቆሶ ካራክተር ናውሳ ዲቦ ባህሬ እሺ ማርቆስ ዳድስ ታግኔ ዳዶ ከካንሰማ ይገናሽ ጉ አንገራንገራ ወጋቴ ዳሮ ካንሰማ ስላም ብራኒን ብራኒኪ አኒ ልኩራ ወራሮስ ታግ ልኳ ላፍ ላፍ ታንሳ አና ጋለክስላ ችግራሽቴ ሆ አንግራንሽለ ምንሳ እንግሮ እንግሮስታ ፍኖ ካንታንቲሾ ዙር ትግራ ኪላ ችግርሾ ትግስቱ ለካናኒ ትግስት ክችክች ሲያ ጀምቶይ ስፍሬ የሚንግዳ ካንታንትካ አፉ ተን ትግዳ ጉድቦ ንሹላ ክችክች ሲ ጂሚሊ እንዘንጎ ሰ ጉድቦ ጎደብቱ ታምስቲን ሸገስ የታ እና ነይ እምብራይኒ ሳንገስ ጀብጀቤ ታደለው ለካናኒ ኩትኒ ታደለ ዘበናው ሸካሶይ
Noji suda kuzumda zvenawi stau jimi disco dancer stasha. Film disco dancer anira show dasnasha. Ah nto juda kuzumda ki Gangnam style. Asnya tsegar tsavoi. Ah gen kantrani ki inkano yaqil saqit tsegar. Logi gaxin inkala qanaman tana wala. Ani dak gudon sasta ritm no saki lamandaya. Angiskira di signosta awalam tidaki tegisto tsionas kanoy shega tsita la nganti raki gash bugala sho anti ra tadela kwatam tsoskila adlo itsununi fanafana ki wulla zar sa program kantenagi nkwatam tsunasne yi shoski yireso disabares kunun zkunkusa ahodas kunkusa sta bardaras kunkusa zkunkusa yireso sta yqasan kwatam tsoksne yizagiso yitsireso ahodaki le betibtaraki zkirasaki nkwatam tsoksne wulla agero nkwatam tsoks amesegeni ፋንታም ቱናስ ናውኪን አማራ ክልሉሳ ፖሊስ ማርሽ ባንዱ ይክሳ ቴብካ ኡላ እንኳን ፋዚጋው ሳሚት ባልሲ ድቫንታም ቱናስ ከቴላማኪን ሽክላ ይታላሳ ክንትታማ ናከ ካንታውሊ ጉኒ ንፍሶ ማሬምባ ይታላሳ ይቹን ሽክነ ምስኪና ይቹዝ ኪቲ ይቹሳ በቃ ድቫኒ እንኳን አመት ባልስ ታምጽዋስ ይቺ ጃስላቬሻ ጌታው ነው በፍቅር ጌታው ነው ቦሰና ሞክሪ ጂሶ ولا اكو كتكيسكو ساكي يارسا انشكيلا ملاكو لمايو يريزو صيون ملاكو استا بيتانيا ملاكو انكوان دواني تامسوناس هاي نو ميسغيني تامسنو فتاوكي اوالامتيكي بيسوكا ديسي اذا لاس برهان علموس استا مولو برهانوس هانكيتيل ساتاكي ايچو استا لاس برهانو ندالوستا ايچوچوس ابا بيتوس ከተላ ተንሽለ ጃቪሊዩስ ህዝብስ ፎራ ጃቪሊዩስ ህዝብስ ወላስጊ እንኳን ፋስኪው ባልስ በሰላም ስታምጹናስ ለክስ ታምጹናስ ናስኮ አንደከተል ሳታኪ አዩ ጓክሶረዳ አውካዚን ከቴም ሙስ ህዝብስ ወላስጊስታ ኢትዮጵያው ፋስጊ ባሉ ከቤር ሳንቲስ ህዝብስ ወላስጊ እንኳን ፋስጊ ባልስ ታምጹናስ ናስኮ አይላ ሜሰገኔ malinga inkariste jinge teuna ningi meka amagari media corporation ntare kama sa programu sifingan ko sa kantant ka kibir tsikama intun ku lengedes ga kinta lagaitingira asetet ni kama planti de shuante min kus lagaitingan tkas shilamati ko en shilamati yistaw de meka amagari media corporation okeling esinya qawngi konkitert bena so director ay tsrafantaw min refitintata min ichiling da kele tektile director langi gite kama shilamate eyini yaga smoral sitkeza bederaki nkwan desini sa noy ulagi dogunu stert singdi abalamti da achdang di agsteti tigist yaga tigist getaw yistaw sa አይስታውኪንግዲ አመት ባሎ ኬቨርሳኒ ሲንጋጂሶ እንግና ጋደዝ ኩክሰቲ ኬያውላ እንደ ደሴ ከመካሳን ታናና ድንጉሌ ዱር ያጆና ከነቆይ ሸለም አንተካ ሸለም ስታትካ ኪክብርስ ቻቤል ተከታን አመሰገነ How we move? How we move? How we move? How we move?
ኪብርስቲንራ ካንታንትካ እንታኮ ዳድስ ንሙኔ ላንጋሽት ክራውል ተመረተ አመታስ ፓዝጋው ሰባለው ካንስቲ ዳድስ እንዳ ታምቱንስ ጂና ባርዳርዳንኛ ዝኩንኩ አዊኩ ካሚንስታንትካ ጋዜቴንካ ስታ እንግዲህ ሁላጊ ቡኑ ጀሜራማ እንካንስቴ ፈጠርተ ተርቶ ንኛ ተርስናናናካ ጂንጌቴው ነው ግንግና ዳታ ከማኪላ ነው ሰ ፕሮግራሙ ሲፍንቴ ካማጊ እንካንስቴ ጂንጌ ፈይቲናናና ምን እንግኔ እንሺ ደሚካሊዲ ዳ አግስትናው ጂሚስ አሰኔቤት ምንሳ ይጋን ዳግስቱንኩ ሰለንጌ ዶክላ እንግዲህ ማልኛ ጋሽናናጊ እንታ ግዲናና አመት ባሎ ከቨርስናናጊ አግስትና እንታጊ ዝኪኑ ዳጊታ ከማ ቸገርስቱንኩ ሳ ላቲንኩስ ጊርዳት ንጋማጊ ፋዝጋው ሰባሎ ኬቨርሲን ክላው ዩባይ ላንታጊ እስኛቶቴ ካማጊ ኬቨርሲን አናና ነጅ ክላው ኒውቴርታ ቤናታ ታክስዲ ክርቲ ባል ኡላስ ጊራታ አንጉስቲኒ ናካሲ እንዳኩቲስ ኩታ ቴርቶ ታምሱኑ ሲጂኑራ ንክሴ ተስፋ ግዛቸው አረጋል እንቲ ታኪ ውላ እንደ ካሜራ ኩማይቴን ካ ዳይሬክተር ካ ዋኡስ ቴክኒኩ ማይቴን ካ ስታንሰ እን ፕሮግራም ቴቤበርና ታ ታምቦ ፊትንቱን ራሰ ውላ ጊ እንዳ ስኪንራሳንኛ ተክላሊስ አማር ሚዲያ ኮርፖሬሽን ለሜካማ ወላስኪ ኬፍ ነው መስጋኒ ታምባታ አንጉስትናው ናካስቴው ነው ጂኒ እንኝ ሳሌ ደስታ እንዳኩት ያሊዲዳ ምን ታምሬ ነበርቱ ጂሚስ ጎዴ ፋይቴን ጉዱ በሳው ኪ ጂሚስ ያራሴ ነበር ተግናው ስኪኑ ዳግዴ ኮንጉስትና ሲኑ እንደካካ ¡Vale!
ኬቨርሲንገ ካንታንት ካንግሪሲ ፍንት ካማጋክስቴንዊ አሚኩ ህብራው ሚቴርት በናዲስ ፋዝጊው ሳሊልቲ ቴርቶ ኖጂክላንቶ ሱላ ታምሰና ነጋክስቴናዊ እንግዲህ ኒዳሊልቲ ቴርትዳ እንኳን ታምሱኖሳ አንስከንቶ ታምሱን ኩሚንችካ አምፕልታቁ በንካክስቴና ጋኪንዳ ያንቶይሲሊ ታምተን ሳማጋክስቶ ካሜራው ማይቲኒ ዘላለም ቦጋለ ክላ እንኳን ታምሱኖሳ አንስከንቶ ታምጻ ይቹ ሳንጀቴ በሪውን ሲታላ ቦጋለ በየነስ ይቲሪስ ወይንቱ ቦጋለ ሳለምጻይ ቦጋለ ሲዮቴ ቦጋለ ስገነ ቴ ቦጋለስ አዮሽ ቦጋለስ ፈቃዱ ቦጋለስታ ጥሩነሽ ቦጋለስ ጋኪ ጀርካስታ ሙላስ ንናቅሲ እንኳን ላንገሸት ክራዋል ታምሬት አሜታ ሱፍ አዝጊው ባል ሰላም ስታምቱን አስናማ እንትከንቶ ፈፈን ሰማ ጋግስታዊ ግርማ ጌታውን አባዩ ዴዴክዴስ ስንቶጂ ሲታላስ ጌታውን አምሳሉስ ይሁን ጌታውን ስታ የቀሰር ካልም ይሽዋስስ ናቃቸውም ቢያለ ዚጋሚደስ ውላንገናቅስ ጋኪ ቻንግ ዙራሙር ዳግስታን ኩስ ዚጋሚ ኩምፕልታቅስ እሱ ባለው ስንታዩ ሰለሞን ስንታዩ ስታ ምን ይችላል እንግዳስ ሱባሎ አምሳሉ ስታ ሀረሪ ገለታ ስና ይሾ ሳይሎ ኸሚሰ ገናው አሳየ ተረፈ አዩጓክስ ወራዳ ደ ስንቶጂ ሳገሮ ኮማንዳንቲስ ካላካልንቲው ሰራዊትስ እንቲታኪ ክስታንቱ እምኔቱ ሲፋንትካ ሱላጊ እንኳን ታምጾና ሰንስከንቶ ታምጻ ሲሳ ያጥራፉ አዲስ አበባ ደስ ሁላ ኢትዮጵያው ዝብስታ ይኩስንግና ቅስ እንቲታኪ እንቶጂ ስንካ ጻሃይ እንዳለው ቻግኒ ደስ ሲታላስ እንዳለው ተኩስ እዝባይሽ ተኩስ ዶክተር አስረስ ተኩስታ እንቶይስ እንኳን ታምጹን አሳ አንጽሬንቶ ታምጽቃ ጋኪ ይርሳው ቦጋለ አዲስ አበባ ደስ ጋዜጤኒ እሱ ባሉ አምሳልስታ አንጃቢሩ እዝብስ ክንቲ ታኪ ክንታንቲ ቢሰጥ በለውስ እንኳን ታምጹን አስንቃ ኃይለ ሚካኤል የኔሰው አዚኒ ደስ ሰላም የኔሰውስ ኻና የኔሰውስታ እንቶይስ የሸዋስ የኔው ጓንግ ወረዳ ስጋዲ ኬበሊ ደስ ክስታንቱ ሳምኔቶ ሲፋንትካስ እንቶይስ ኢንስፔክተር ሀብታሙ የኔው ስታ አብዮት ጌታው ንስንካ ወለላው ደሳሎ አዲስ አበባ ደስ ጊዜሬዳ ዝኩንኩ ዝቋንትካስ ሲታላስ ደሳሎ መኮነንስ ይቹስ ደመቀ በሪውንስ ይቼስ አምሳሉ ምስጋናው ደሳሎ ስታ እንቶይስ አስማረ ፈቃዱ አዊ ድሙዴስ ኮንቴ ለገትስንገስ እንጻስት ከማገይ አግስታንኩ ጋዜጤን ካስ ጋዜጤን ያዳሙ ሽባባው ምን ይችላል እንግዳ ይፍትሩ ስራ ፋንታውንስ ግዛቾ ያረጋል ስታ ጋያኪ ፕሮፌሰር ጌታውን ጌትነት ታደለስ እንኳን ላንጋሸት ክራዋል ታምሬት አሜታሱ ፋዝጊው ባል ሰላም ስታምቱን አስነቃ ደመቀ ቢተው ጋያኪ ጅማንቲንኛ ቅንጃዊ ሪደስ ሁላ ኢትዮጵያውያን ካስ ስታ ጋያኪ አዊው አዝብስ አዊው ሳባይሉ ለጌትስንገስ ለክልክና ማጊያ ግስታ አዊ ባይሉ ኬችስ አዊ ባይሉ ቱሪዝም ስታ ሜምሪኩ ማይቴንካ ሳውኒ ጋዜጤንካ ስታ ሁላክስታንቱ እምኔቱ ሲፋንትካ እንኳን ታምሶን አስነካ ሰለሞን አበራ ቻግኒዴስ ይቹ አለምነሽ ሽቱ ሲታላስ አበራ አደላ ሲቹጃስ ጉዳይ ተስፊስስታ አውኒ ጋዜጤንካስ አስፈራው መኮነን አዊ ድሙዴስ ሁላ ዋጊ እንኳን ታምሶን አስናው ሰንሰንቶ ታምስካ አቶ እድሉ አገኘው ጃዊዴስ ጃዊ አዝብስ ጋኪ ክስታንቱ እምኔቱ ሲፋንት ኩስንካ መላኩ ተሻለ እንጃቢር ደስ ሁላ ክስታንቱ እምኔቱ ኩስፋንት ካስ ታደለ ቻግኒ ደስ ሁላ አውኩ ጋዜጤን ካስ ጋኪ ደረጀ ጀርባውስና አለምነሽ ንብረት አዲስ አበባ ደስ አንተነ 50 ልስ ያጋስ አዳነስስታ ልኩስጊ እንኳን ታምቱን አንሰንቶ ፈፈንትካ አጋጂ ቦጋለ አዲስ አበባ ደስ ይቹስ ገነተ ቢረሰው ሲታላስ ቦጋለ ካሳውንስታ ጋዜጤን ካስ ክንታንቲ እንዳለው የሽዋስ ስንቶጂስ ይትስ ገብረ ማርያም የሽዋስስ ሁላ ይኩስንግና ክስታ ቹጋሊ ትክላሊን ፕላንቲ አች ክንቲግናስኩ ክንታንት ካስስታ ክንትሳንት ካስ ሜሮን እንቶጂስ ስታ ሁላ እንፕልታ ኩቤን ካስ እንኳን ላንጋሽ ትክራዋል ታምሬ ታሜታ ሱፍ አዝጊው ባል ሰላም ስታምቱን አስናው ስንጽንቱ ታምጼ ሳጂን መለሰ እንዳለው ቻግኒዴስ ሁላ ክስታንቱ እምኔቱ ሲፋንት ካዋ ጋኪ አገሮ ካላካል ኒውስ ሰራዊት ኩሳ ባልካዋ እንኳን ታምቱን አስና ኤልያስ አየልኝ ቻግኒዴስ ይቃስ እንቲታኪ ይራስ ነብዩ ኤልያስስ መምረው ጥሩነህ ምህረት ባህር ዳር ደስ ኢትዮጵያ ኦርቶዶክስ ሲፋንትካስ እንኳን ታምጹን አሳ እንትከንቶ ፈፈንትካ አቅነው ብርሌው ጓንግ ወረዳ ደስ እንቶጂ ሲኩስ ግን አከስስታ ዩቹስስታ ይታላስ እንኳን ላንጋሸት ክራዋል ታምሬት አሜታሱ ፋዝጊውስ ባል ሰላም ስታምጹን አስንካ አለማየው አገኘው አዩጓክስ ወረዳ ደስ ክስታንቱምኔትኩ ሲፋንትካስ ንካ ክንትሳንቲ መልሳቸው ታሪኩ አዚኒዴስ አጀውሽ መንግስቱስስታ ኪስሰንታየው የነባትስ ሁላክስታንቱ አምኔቱ ሲፋንትካስ አሳየ አለነ ግምጃ ቤትዴስ ሁላ ይኩስንግና ክስታ ክስታንቱሳ አምኔቱ ሲፋንኩ እምፕልታቁቤንካስ ጥሩነ ሀለም ቻግኒዴስ ሁላሲ እምፕልታቁቤንካስ ንጋ ጸጋይ ርቂውን ዚጋሚዴስ አምሳሉ ደመላሽ ሳጅን አለነ ወርቅነ ህንጃቢሪዴስ
ኢትዮጵያ ውላ አዝብስ ንካ አምሳሉ ግርማው ጃዊዴ ሳው አዝብሲ ክንትሳንቲ አይሸሽም ተረፈ ደቡብ ክልል ደስ ጉራጌ ደሲ እንቶጂስታ አንክሺ ወረዳ አይጀስቲ ከበልኩስታ ይኩስንና ክስንካ አባቴ ካሳውን ጃቢሪ ደስ ውላ ክስታንቱ እምነትኩ ሲፋንትካዋ እንቋላንገሽ ትክራዋል ታምሬታ ሜታ ሱፋዝጊ ባልሳለም ስታምቶ ናስንካ አደራው ጸጋው አዚኒ ደስ ቄስ ጸጋ ከበደ ሲቹ ስመኝ ተጫነስታ ውላ ኢትዮጵያውያን ካስ ኤርሚያስ አስራት ዚጋ ሚደሲ ውላ ክስታንቱ እምነትኩ ሲፋንትካ እንቋላንገሽ ትክራዋል ታምሬታ ሜቱ ፋዝጊ ባልሳለም ስታምቶ ናስንካ አስራት ቢሾው አይጓክሲ ወረዳ ደስ ይኩስንና ክስታ አውዩ እዝብስ ጋዜጤን ካስታ ክስታንቱ እምነትኩ ሲፋንትካስ መልኬ ሰለሞን አዲስ አበባ ደስ ይራ ቢኒያምስታ ቴዎድሮስ ዮሴፍስ ንካ አብዮት ሰውነት አዚኒዴስ ውላ አዊ የርካስ ሰላሙ ማንዳንት ካስታ ውዱ አለምነስ ወርቃዮስ ሷገኝ ባህር ዳር ደስ ይጨሳለሙ ሷገኝስ ሷየውስ ይቺጃስ ስንቀነስ ሷየውስ ይቺጃስ ሻሽቱ ሷየውስ ይቺጃስ እሺ ሷየውስ ታ ውላ ኢትዮጵያውያን ካስ እንኳን ላንጋሻይ ትክራ ዋልታ ምሬታ ሜታ ሱፍ አዝጊው ባል ሰላም ስታምዝናስ ንካ ታድነው አለምነስ ሹቃሹማቲ ደስ ይጽሪስ ሰዋየውስ መግቢያው አለምነስ አዲስ ዓለም አለምነስታ እንቶጅስንካ ድሉ ቻግኔደስ የካስ ፍትፍቴ የኔውስ ይራኢጅስ ማህሌት ድሉስስታ የራስ ኃይል ኢየሱስ ድሉስ አይሸሽም የኔው ቻግኔደስ ሁላክስታን ቶምኔትኩ ሲፋንትካስ ይቲሪስ የሸዋስ የኔውስ ፋንታውን የኔውስ ይግዛው የኔውስ ውላስጊ ግናቅስ እንኳን ላንጋሸ ትክረዋል ታምሬት አሜት አስፋዝጊ ባለ ሰላም ስታምቶን አስንካ የሺ ጥላስ ማሞ ቻጂ ክብርቲ ደስ እንቶይስታ ውላክ ስታንቱ ምኔት ኩሳ ሲፋንትካዋ እንኳን ላንጋሸ ትክረዋልታ ምሬት አሜት አስፋዝጊ ባለ ሰላም ስታምቶን አስንካ ንግሽ ኪላ አጉ ስልኪ ውስ ዳድሲ ጎለሉን ኩ ሚንችካ አምፕልታ ኩቬንካ አግስታና ነኝክ ጋኪ አምቢሊ ከበሊ ደስ አዳሙ አለነ እንቶይስኪ አሃ ውላክስታንቱ ምነትኩ ሲፋንትካስ እንኳን ላንጋሸ ትክረዋል ታምሬት አሜታ ሱፍ ፋዝጉ ባል ሰላም ስታምቱን አስንካ አጸደ ቦጋለ ውላ ኢትዮጵያ ውስጥ ዝብስ ንቅኔ ስክንታንቲ ዘላለም ንዋይ ስቴ ጓንግ ወረዳ አንጓይ ከበሊ ደሲ ኬስ ንዋይ ወርቅነስስታ ውላ አዊጀርካ ስንቲታኪ ኦርቶዶክሱ ምነትኩ ሲፋንትካስ ንካ እንግዲህ ኪብርስን ከካንታንት ካሚንች ካጓለሉን ኳክሽና እንግዲህ ሳቱ ስንሴት ምክንያትስ ፈፈንክስና ወለ ሲጉና ንገር ይጎይ ካሲና ናጊ ውላጊ ካውስ ዝኪኑ ዳጊ ሰላምስ እንስገርክስ ታምሶይ ይጎይ ሰጊዞ ከላ ሰላምስ ዝኩታታ ባል እንግዲህ እንካንኝዊ ታክሲ ኒውስ ታጊ አኪን ካኑ ያጋ ተንጉስታ ታጊ ለተሳ ፕሮግራሙን ኒዳ አላትሮ ፕሮግራሙ ኩቲስኩቲ ለንገር ሱጂንግ ቴፖ ሃሪ ገለታ ጥንቲ ታኪ ቴክኒኩ ቼፍ ንግስ ዋኩ ስቱዲዮ ኩ ማይቴን ካስታ ቴክኒኩ ማይቴን ካ ጋኪ እንቶ ሲሳ ንዋሩ ያስታምዙ ሱጂንግ ቴዮ ግዛቹ አራጋለ ክርት ሲባሉ ካብ ስንጉስታ ታጊ ቲኔን